ሃይማኖታችሁን ተከላከሉ። ዘወትር ቅዳሜ በህትመት ለንባብ የበቁ ወቅታዊ ትንታኔዎችን አፈላልገን ለእናንተ ጆሮ ይመጥናሉ የምንላቸውን አሰናድተን ማቅረብን አስለምደናቸዋል። በዚች በቅዳሜዋ መሰናዷችን የሰሉ ትችቶቹን በላቅ አገላለጹ ከመሰንዘር ወደኋላ የማይለው ተመስገን ደሳለኝ ደግሞ ቤተኛችን ሆኗል። ዛሬም ፍትህ መጽሔት በአንደኛ ዓመት ቁጥር 45 እትሟ ላይ ያሰፈረውን ጽሑፍ ልናጋራችሁ ወደናል። በዚህ ጽሑፉ በቤተ ክርስቲያኒቱ ላይ የተቃጣ ፕሮጀክት ነው ያለውን ሴራ በታትኖ በታሪክ ወደኋላ እየሄደ ለዚህ ጉዳይ መነሻው የነበሩ ክስተቶችን ያነሳል። የተማሪ ዋለልኝ መኮንንን በእሱ አጠራር መርዘኛ ጽሑፍ ያነሳል። ልክ አሁን በኦሮሚያ እንደተባለው ሁሉ በትግራይም የትግራይ ሲኖዶስ የሚባል ለማቋቋም ሙከራ የመደረጉን እውነታ ይገልጣል። የነ ቀሲስ በላይ ጥያቄ አዲስ አለመሆኑንና ከነሱ በፊት ከበቀልና ዘረኝነት በጸዳ መልኩ ጥያቄውን አንስተው የነበሩ የቤተ ክርስቲያን ልጆችን ስም እየጠራ ያስታውሳል። ብቻ ሙሉ ሐሳቡን ብትከታተሉት በዚህ ጉዳይ ላይ ያላችሁን እይታ ያሰፋዋል በማለታችን እንዲህ አቅርበንላችኋል። ፖለቲካ ህዝብ አስተዳዳሪነት ብቻ አይደለም፣ ቢዝነስም ነው፣ ያውም የማይከስሩበት። ይህ ሕሳቤ በምዕራቡ ዓለም ክፍለ ዘመንን የተሻገረ ዕድሜ ቢኖረውም እንደ ማጅራት መቺ የተገኘውን ሁሉ መጠቅለል ማለት ግን አይደለም። ሕግጋቱን ይከተላል። ሥርዓት ማስፈን፣ አገር መቀየር፣ የዕለት እንጀራን ማጥገብ፣ ሰላም ማስፈን፣ ብሔራዊ ኩራት ማንበር ከማክበር የቀደሙ የሥራው መርሃ ግብር ተደርገው ይጠቀሳሉና ከመስመሩ ሳይዛነፉ ሌማት መሙላትና አካውንት ማናር የተፈቀደ ያህል ይቆጠራል። በእርግጥም የዌስተርኑን የግለኝነት አልዮት ተንጠላጠልክም፣ ለጭቁኖች ተቆርቋሪ ነኝ ባዩን ዳስ ካፒታል ተመረኮዝግ፣ ፍጻሜ መንግሥቱ የግብ ልዩነት የለውም። ታሪክ ሰርቶ ማለፍ በሁለተኛ ደረጃ የሚመጣ አጀንዳ ነው። ወደ አገርህ ተመልከት። ነገሩ ጥራዝ ነጠቅ ሆኖ ይምታታብሃል። የፖለቲካውን ሽፋን እንደ በቆሎ እሸት ግፈፈው። አስተዳዳሪነት ተፍቆ ቢዝነስ ደምቆ ታገኘዋለህ። ተዛማጅ ትርጉሙም ዘረፋና ሙስና ስለመሆኑ ይገለጥልሃል። በኢ ኃላፊነትና በአልቦ ተጠያቂነት ታጅቦ ነገን ከማበጀት ዛሬን መፍጀት መሪ ቃሉ ነው። አገርህን እንደ ቅልጥም መጦና አጣሞ ኤክስሬኗን ያወረሰ ይሄ ነው። በሩብ ክፍለ ዘመኑ የአብዮታዊ ዴሞክራሲ ጨዋታ ደግሞ ሕጉ ተቀይሯል። ከቅያሬውም ጋር ብሔር የፖለቲካ መራገጫ እንጂ የባህል መገለጫ ለመሆኑ ተረጋግጧል ይልሃል። ከዜግነት ሊፍቅህ፣ ከመሬትህ ሊነቅልህ፣ ከትዳርህ ሊያፈናቅልህ፣ ሃይማኖትህን ሊነጥቅህ ያቀባብልሃል። ያልዘራውን ለማጨድ በጎሳ ጀምሮ በወንዜ ይጨርሰሃል። የኢትዮጵያ ኦርቶዶክስ ተዋሕዶ የገጠማት ፈተና የዚህ ክትያ ነው። ቤተ ክርስቲያኗ አገር በማሰንበት ታሪክ በመሰነድ ትውልድ በመቅረጽ ዕውቀት በማሰራጨት ቤተ መንግሥቱን ማስከንዳቷ ዝንጋኤ ተጭኖቷል። አንድነት ላልቶ ማኅበራዊ መጋመዱ ሰሎም እንኳ ኢትዮጵያዊ ዝምድናውን ያቆየችበት ውለታ ተራክሷል። በዚህ አውድ ከሥነ መለኮት ባሻገር ያሉ አበርክቶዋን ተንተርሰን የተቃጣባትን በዘር የመከፋፈል ፕሮጀክት እንዳስሳለን። ከየትም ይምጣ የማንም ይሁን አስተሳሳሪ እሴቶችን ከውድቀት መጠበቅ የትውልዱ ግዴታ መሆኑን እናወሳለን። ዕጣ ፈንታችንንም እንደ ሸክላ ሰሪ አፈር ባሻቸው መንገድ የሚያቦኩትን መከላከል አገራዊ ኃላፊነትን መወጣት ነው ብለን እናምናለን። አምነንም እንቀጥላለን። ደቂቅ ዋለልኝ። ቤተ ክርስቲያኗን በገዥ መደብ ፈርጆ የማርያም ጠላት በማድረጉ ረገድ ያ ትውልድ አንደኛ ተከሳሽ ነው። ለዛሬው ተሳዳጅነቷም አንዱ ገፊ ምክንያት ይህ ነው ብሎ መደምደሙ ግነት አይሆንም። የተማሪ ዋለልኝ መኮንን ስሁት ፕሮፓጋንዳ አያሌ ጳጳሳትንና ቀሳውስትን ካረገፈው ፋሽስት ጣሊያንም የበዛ ጉዳት አድርሷል። ዘመን የማይሽረው ቁስል ፈጥሯል። ኦን ዘ ኩዌስችን ኦፍ ናሽናሊቲስ ኢን ኢትዮጵያ በሚል ርዕስ በ1962 ዓ.ም በበተነው አነስተኛ ነገር ግን መርዘኛ ጽሑፍ የሥርዓቱ የኢትዮጵያዊነት ገዥ መተርጎሚያ በሚል ከዘረዘረው ዝባዝንኬ መሃል የአማራና ትግሬ ሃይማኖት የሆነውን ኦርቶዶክስ ክርስትና መቀበልን ከዋነኞቹ አንዱ አድርጎ ጠቅሷል። ጭብጡ የነገሥታቱን አማኝነት ብቻ የተንተራሰ ነበር። ምናልባት የስህተቱ መነሾ አስተምህሮውን በቅጡ ካለመረዳት አሊያም የሴራ ትንተና ይሆናል። እውነታው ሕዝብን እንጂ አሕዛብን አለማወቋ ነው። አማኝ እንጂ ብሔር አለመመዝገቧ ነው።
በግልባጩ ለዓለማዊው መንግስት ህግ ማውጣት፣ ፖሊሲ መቅረጽ፣ ዘውግ መምረጥ በሰነ መለኮቷ ጭምር የተካተተ ተመስሎ መቅረቡ ጊዜ ጠባቆ የሚፈነዳ ቦምብ ሆኗል። ዋለልኝ በመግቢያው ላይ ይህ ጽሑፍ ለአንድ ልዩ ፕሮግራም የተሰናዳ በመሆኑ በግርድፍ ብያኔ የተሞላ ነው። በተለያየ አደናቃፊ ምክንያቶችም ጥልቅ ትንታኔ መስጠት አልተቻለም ያለበት ማሳሰቢያ ወደ ጎን ተብሎ በኋላ የመጡ የፖለቲካ ድርጅቶች ፍኖተ ካርታ አድርገውታል። በግልባጩ የወቅቱ የሰሜን አሜሪካ የተማሪዎች ኅብረት የጽሑፉን አገር አፍራሽነት፣ አብዮት ቀልባሽነት ጠቅሶ አውግዟል። ዘግይቶም ቢሆን በጉዳዩ ላይ የነበረው አተያይ አርቆ አሳቢነቱን አስረግጦለታል። ነገረ ህውሃት ከሃይማኖት በተጣረሰ የግራ ዘመም ሀቲትና የብሔር ፖለቲካ የታጀበው ህውሃት አገርና ህዝብን በማስተሳሰር በወነጀላት ቤተ ክርስቲያን ላይ በመዝመት አቻ የለሽ ነው። ከበረሃ እስከ ከተማ አሳዷታል። መቼም ለእንዲህ አይነቱ ወቀሳ ከድርጅቱ የቀድሞ መሪ አቶ አረጋዊ በርሄ የቀረበ ምስክር ማግኘት ይቸግራል። የእርሳቸው የፖለቲካል ሂስትሪ ኦፍ ዘ ትግራይ ፒፕልስ ሊበሬሽን ፍሮንት 1975-1991 ሪቮልት አይዲዮሎጂ ኤንድ ሞቢላይዜሽን ኢን ኢትዮጵያ መጽሐፍ ተደጋግሞ የሚጠቀስበት ምክንያት ጉዳዩን ከፈረሱ አፍ ለማስረዳት አመቺ በመሆኑ ነው። አረጋዊ ኒውትራላይዚንግ ዘ ቸርች ኤንድ ሞቢላይዚንግ ሙስሊምስ በሚል ንዑስ ርዕስ ስር ባሰፈሩት አተታ ሃይማኖቱን በማንኮታኮትና ለማግለል የተሄደበትን ርቀት ነግረውናል። በትግራይ የነበረውን የቤተ ክርስቲያኗን ሥልጣን ለማዳከም ሲባል በስብሃት ነጋ የሚመራ የስለላ ቡድን ተቋቋመ የሚል አረፍተ ነገር ከመሃል ብናነብ ሊገርመን አይገባም። ይህ መንፈሳዊ የስለላ ቡድን ህውሃት 4 ኪሎን ከረገጠ በኋላም ግዳጁን ጨርሷል ተብሎ አልተበተነም። ዛሬ ድረስ አቡኖቹን በመሰለል አቦይን እያገለገለ ነው። የጳጳሳት አሿሿም ብሔረሰባዊ ኮታን እንዲመረኮዝ አስገድዷል። በ1990 ዓ.ም ለአከ በተባለ ግለሰብ አስተባባሪነት የትግራይ ሲኖዶስን ለመመስረት እንዲሞከርም መንገድ ጠርጓል። በጥያቄው የተወጠሩት አቡነ ጳውሎስ ለቅዱስ ሲኖዶስ አቅርበውት ከቤተ ክርስቲያን አጠቃላይ ቁመና ጋር ይቃረናል በሚል ውድቅ ተደርጓል። ይህን ተከትሎም በመቀሌ ጸረ ፓትርያርክ ሰላማዊ ሰልፍ እስከ ማድረግ ተደርሶ ነበር። የክልሉ ቴሌቪዥንም ሰፊ ሽፋን ሰጥቶ ከእንቅስቃሴው ጀርባ የውሃት ቡራኬ ስለመኖሩ አመላክቷል። አጀንዳው ጥቂት ዘግይቶ ሜትሮፖሊታን ጳጳስ እናቋቁማለን በሚል ማዕረግ መልኩን ቀይሮ ወደ ጠረጴዛው ቢገፋም ከሽፏል። አቦይ ተስፋ አልቆረጡም። በ2001 ዓ.ም አቡነ ሳሙኤልን ከፊት በማስቀደም ያልተሳካ መፈንቅለ ፓትርያርክ አድርገዋል። እኒህ አንጋፋ ታጋይ በ2003 ዓ.ም ደግሞ ብሔራዊ ቲያትር ቤት በተካሄደ የደቂቀ እስጢፋኖስ መጽሐፍ ውይይት ላይ ጳጳሳቱን በማጣጣል ብስጭታቸውን መግለጻቸውን አስታውሳለሁ። የአቦይ ስብሃት ጥላቻ የከረረ እንደሆነ የተረዳሁት የአቡኑ ሕይወት ካለፈ በኋላ በመንበረ ፓትርያርክ ግቢ በተካሄደ የሐዘን ፕሮግራም ላይ ተገኝተው በሐዘን መግለጫ መዝገቡ ላይ የሚከተለውን ማስፈራቸውን ስሰማ ነው። የአቡነ ጳውሎስ መሞት ለአገሪቱና ለቤተ ክርስቲያን መልካም ዕድል ነው። ቤተ ክርስቲያኒቱ 10 ቦታ ትሰነጣጠቃለች። መቼም አቦይ ወደ 5 ኪሎ ጎራ ብለው መረን የለቀቀ ከባህል ያፈነገጠ ሰብአዊነት የነጠፈበት አስተያየት የሰጡበት ገፊ ምክንያት ተተኪዎቹን ማሸማቀቅና ማሸበርንም አስልተው ይመስለኛል። ስለ መከፋፈሉ አይቀሬነት የጠቀሱትን ስሜታቸውን ነው ብሎ ማጣጣል ስህተት ነው። ለዓመታት የደከሙበት ሴራ እንደነበረ በግላጭ ይታወቃልና። በጥቅሉ የህውሃት የጸረ ቤተ ክህነት ፖሊሲ ከዘውጌ ህልዮቱ የተቀዳ ነው። በሰርግ፣ በለቅሶ፣ በጥምቀትና በመሳሰሉት ጉዳዮች ለተሳሰረው ማኅበረሰብ ካህናቱ የተናጠል ነፍስ አባት መሆናቸው ቤተ ክርስቲያንን ከየትኛው መንግሥታዊ መዋቅር የበለጠ ወደ ሕዝቡ አቅርቧታል። ይህ ደግሞ ለብሔር ፖለቲካ ምሱ ነው በአቶ አረጋዊ አገላለጽ። ስለዚህም ህውሃት የቤተ ክርስቲያንን ተጽዕኖ የሚያዳክም ተከታታይ እርምጃዎችን አቀናጅቶ ተግብሯል። የዋለልኝን አሳሳች መደምደሚያ ከአውዱ ገንጥሎ እርግማኑን ለአንድ ዘውግ ከማሸከም በዘለለ በሚቆጣጠራቸው አካባቢዎች በድርጅቱ ማኒፌስቶ የተገሩ ካህናትን ሲሾም ቆይቷል። ቀበሌ መግባቱን ተከትሎ የሀገረ ስብከቱ ሊቀ ጳጳስ ወደ ደሴ በመሸሻቸው ቀሳውስቱ ጠመንጃቸውን አስቀምጠው ቦታውን ይዘዋል። ደርግ ሙሉ በሙሉ ሲሸነፍ ደግሞ አቡነ መርቅሬዎስ በባሌ ተሸኝተው በቦሌ የመጡት አቡነ ጳውሎስ መንበሩን ተረክበዋል። ስሁት አረዳድ
እናዋለልኝ ተልእኮዋና ስሪቷ ከዓለም ያልነበረውን ቤተ ክርስቲያን ከፖለቲካ ነጥሎ ለማየት አለመፈለጋቸውን ሊቃውንቱም ሆኑ ልሂቃኑ ለመቀልበስ ጥረዋል የሚያስብል ሙከራ አላደረጉም። ግድፈቱን ከማረም ዝንፈቱን ከማቅናት የተማሪ ነገር በሚል ንቀት ያለፉት ይመስላል። ይህ ደግሞ ውንጀላው በሳይንስ እንደተረጋገጠ ግኝት ተቆጥሮ በርካታ ቅን የሙስሊም እምነት ተከታዮችን ሳይቀር አስቷል። ጉዳዩን ከስነ ስሌት መደቦች በአንዱ እናስለው። ወለጋም ሆነ ወላይታ፣ አንኮበርም ሆነ ሐረር፣ አሰላም ሆነ አሳይታ፣ መቀሌም ሆነ ጋምቤላ፣ አውሮፓም ሆነ አሜሪካ የቤተ ክርስቲያን ራስ ክርስቶስ ነው የሚለው አስተምህሮ አነታርኮ አለማወቁን አንድ ጋ ያዙልኝ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የተመሠረተችው በዚሁ የወንጌል ቃል መሆኑን ደግሞ ሁለት ብላችሁ ደምሩልኝ። በሎጂክም ብንሞክረው ከክርስትና ጋር በተያያዘ የራሱ መጽሐፍ ቅዱስ ያለው ብሔር አናገኝም። ክርክሩን የናዝሬቱ ኢየሱስ ጎንደሬ ነው ወደሚል ጠርዝ ካልገፋ ነው በቀር። እዚህ ድረስ ተስማምቶ መምጣት ካልቸገረ ሃይማኖቱን ለአማራ አስታቅፎ ማለቃቀስና መቀስቀስን የመሰለ ዘረኝነትን አባይ ማዶ መፈለግ ምን ይባላል? አባ ማስያስን ተቀብለ ሰውን በምሳሌያችን እንፍጠር መባሉን አምነህ መሲሁን ከአንድ ዘውግ ከማቆራኘት የበለጠ ኑፋቄስ ከወዴት አለ? ጥያቄው አማራ ለምን በምልአት ወደደው ከሆነ ደግሞ ጉዳዩ ከአጀንዳ ውጪ ስለሚሆን መልሱም የተለየ ይሆናል። ይህ አይነቱ ወልፈንዴ አንዳንዴ ስትተርኩ መንግሥቱንስ ከማን ተረከባችሁ፣ አገሪቱንስ ከማን ተረከባችሁ ያሰኛል ሲሉ የኢህአዴግን የታሪክ አረዳድ የተቹትን አቡነ ማርቆስን ያስታውሰኛል። ተረኝነት ወይስ ዘረኝነት? በተበዳይ መንፈስ የተገራ ግነት የበዛበት ፖለቲካ ግማሽ ክፍለ ዘመን ተቀንቅኗል። በወንጌል ስም የሰለሉን የፈረንጅ ቀሳውስት የዘሩት በቅሏል። የተከሉት ለምልሟል። የጣዱት በስሏል። በቅርቡ በገዢው ፓርቲ ውስጥ የተደረገው የሥልጣን ሽግሽግም ለብሔር ፌዴራሊዝሙ ዕድሜ ማራዘሚያ ሆኗል። ኦዴፓና ኦነግ፣ ልሂቃኑና አክቲቪስቱ ግንባር ፈጥረው ወደ ሥራ ገብተዋል። ይህን መሰሉ ተረኝነት ቤተ መንግሥት በመጨበጥ ብቻ አይረካምና ዘውግ ተኮር ቤተ ክህነት ማቋቋምን ከአዲስ አበባ የባለቤትነት ጥያቄ ጋር አጃምሎ አቅርቧል። መቼም አንድ ከተማን የብሔሬ ናት ብሎ መነጠል የቄሳር እንጂ የቄስ እንዳልሆነ ይታወቃል። ትላንት እዚህ አይናችን ስር የሸዋን ኦሮሞ ርስት አልባ ያደረጉ የወዴድ ካድሬዎች የድርጅት ስም ቀይረው ሞቴን ለዘውጌ ቢሉ እውነት የመሰለው በዝቷል። ኢትዮጵያን ቤተ ክህነትንና አማራን በነቢብ 3 በገቢር 1 ጠላት አድርገው ሲያሴሩ ውለው ሲያስሩ ያድራሉ። በተከታዮች ብዛት ትልልቆቹ ሁለቱ ሃይማኖቶች መጤ መሆናቸው ቢታወቅም አንዱን ነጥሎ የአንድ ብሔር ባህላዊ እምነት ለማስመሰል ይተጋሉ። ቁጥሩ የማይናቅ ሙስሊምም አማራ የሆኑ የሃይማኖቱን ተከታዮች ህልውና የካደ ፍረጃን ሲያስተጋባ፣ እስልምናን እውነተኛ አማኝ የሆነ ሰው ሁሉ የማንኛውም ምዕመን ወንድም ነው ከሚለው ቅዱስ ቃል ማፈንገጥ መሆኑን ማስተዋል አልፈቀደም። አዕላፍ የወደቁለት፣ አጥንት የተከሰከሰለት፣ ደም የፈሰሰለት አረንጓዴ ቢጫና ቀይ ባንዲራም በተዛባ ተረጓጎም ጽዩፍ ተደርጓል። ሃይማኖት ዓላማ እንጂ አርማ እንደሌለው ግን ተስቶ አይደለም። በእንዲህ አይነት አጓጉል ነገሮች ትናንትን መናድ፣ የአገር ታሪክን ማጠልሸት ለማይታረም ስህተት ያጋልጣል። የዶክተር አብይ አህመድ መንግሥት በተቀናቃኞቹ ዘረኛ፣ በቤተ ክህነት አግላይ ተብሎ የተወቀሰበት ዋነኛ መግፊያም ይህ ነው። በቅርቡ ቅዱስ ሲኖዶሱ አስቸኳይ ስብሰባ አድርጎ ባወጣው የአቋም መግለጫ ላይ ከጠቀሳቸው ነጥቦች ሁለቱ ምጉቱን ያጠናክራሉ። አንዳንድ የመንግሥት ባለሥልጣናትና ሥራ ኃላፊዎች ሥልጣናቸውን መከታ በማድረግና ለጥፋት ለተደራጁ ቡድኖች ፖለቲካዊ ሽፋን በመስጠት በልዩ ልዩ ክልሎች የተፈጸሙት የአብያተ ክርስቲያናት መቃጠል፣ የአገልጋይ ካህናትና ምዕመናን መገደል፣ ለባለውለታዋ እናት ቤተ ክርስቲያን በማይመጥንና ኢፍትሐዊ በሆነ መንገድ ሕጋዊ ይዞታዋንና የአምልኮት ቦታዎቿን በመንጠቅ መንግሥታዊ ሥልጣናቸውን እንደ ሽፋን በመጠቀም በቤተ ክርስቲያኒቱ ላይ በደልና ግፍ የሚፈጽሙ አንዳንድ የመንግሥት ባለሥልጣናትና ሥራ ኃላፊዎችን ቅዱስ ሲኖዶስ ከዚህ አድራጎታቸው እንዲታቀቡ በጥብቅ ያሳስባል። የጉዳዩ ክረት እንዲህ ጫፍ ከረገጠ ብቸኛው መተማመኛ በመንግሥት የሥልጣን መዋቅር ላይ ሃይማኖታዊ መመጣጠንንም ማንበር ነው ወደሚል ጠርዝ ይገፋል። ከዚህ አኳያም በሰራኤ ሕግ ወይም ሌጅስሌቲቭ ፈጻሜ ሕግ ወይም ኤክስኪዩቲቭ እና ፈታሴ ሕግ ወይም ጁዲሻሪ ላይ ያሉ የሥልጣን ቦታዎች ኦዲት ማድረግ ያስገድዳል። በእርግጥ ይህ የሥራ ድርሻ የእምነቱ ልሂቃን ቀሪዳ እንደሆነ ለማስታወስ ወዳለሁ።
በዚህ ጽሑፍ የሁለቱን ምክር ቤት አፈ ጉባኤዎች እንዳላያልፈን በዶክተር አብይ የተዋቀረውን የሚኒስትሮች ካቢኔ ብንመለከት 9 ፕሮቴስታንት፣ 7 ሙስሊም፣ 3 ኦርቶዶክስና 2 እንስት ማርክሲስቶችን እናገኛለን። ሰዎቹ የያዙት ስልጣን ሃይማኖት ወክለው አይደለም የሚል መከራከሪያን ውድቅ የሚያደርጉ ምክንያቶች በገፋሉ። ለማሳያ ሁለቱን ልጥቀስ። ከላይ የቀረበው የቤተ ክህነት አቤቱታና ጫናው አንዱ ሲሆን ባለፈው ሳምንት በሚሊኒየም አዳራሽ በተካሄደው የመልካም ወጣት ፕሮግራም ላይ የተገኙት ዶክተር አብይ ምክትል ጠቅላይ ሚኒስትሩን ወደ መድረክ ሲጋብዙ ያደረጉት ንግግር ደግሞ ሁለተኛው ነው። እንዲህ ነበር ያሉት። ክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በዚህ ህብረት ውስጥ ተገኝተህ መልካምነታቸውን መጋራት ስለቻልክ እያመሰገንኩ ሙስሊሙንም ወክለህ የሚሰማህን ትንሽ ነገር እንድትናገር አመሰግናለሁ። መቼም የዚህ አውድ መነሾ እኔም ፕሮቴስታንትን ወክዬ ነው የተገኘሁት የሚል እንደሆነ ለመረዳት ጥናት አይጠይቅም። እናም አገሪቱ በእንዲህ አይነት ኦሪታዊና ያረጀ ስርዓት ከተበጀች የስልጣን ክፍፍሉም ሃይማኖትን ግምት እንዲከት ማስገደድ የዜጎች ኃላፊነት ይሆናል ማለት ነው። ጉዳዩ በጊዜ ካልተቋጨም የክርስቲያን ፓርቲ አቋቁማለሁ የሚል ብሶተኛ የማዋለዱን አይቀሬነት ከወዲሁ መናገሩ ትንቢት ሊባል አይችልም። በተረፈ ዘበኛና ጽዳት እየቆጠሩ የክፍፍሉ ፍትሐዊነት ማሳያ ለማድረግ መሞከር ሰባኪው እንዳለው ንፋስ እንደመከተል ያለ የከንቱ ከንቱ ከንቱ ነው። አቡንና አብይ በቅርቡ ቤተ ክህነትን በተጠለፈ አጀንዳ ቅርቃር ውስጥ የመክተት አደገኛ ሴራ መኖሩ ይፋ ወጥቷል። በእርግጥ ጉዳዩ በዚህ መልክ ተቀልብሶ ጥላቻ በሚነዳው አክቲቪስት ወደ በቀልና ዘረኝነት ከመቀየሩ በፊት የጥያቄው ባለቤቶች አባ ገዳ በየነ ሰንበቶ፣ አባ ገዳ ተሾመ፣ ዶክተር ጃራ፣ ዶክተር ብርሃነ መስቀል፣ ዲያቆን ቀለመ ወርቅ ሚደቅሳ፣ ዲያቆን ጌታ መሳይን የመሳሰሉ የቤተ ክርስቲያን ልጆች እንደነበሩ ይታወቃል። እነዚህ ምዕመናን አጀንዳው ከዓላማ ተገንጥሎ ዓለማዊ ሲሆን ራሳቸውን ከቡድኑ አግለዋል። ጥያቄውን በፖለቲካ አቆሽሸውና ከማዕቀፉ ነጥለው እንደ ትሮይ ፈረስ በሚጋልቧቸው ጠርዘኛ ልሂቃን እግር ስር ያንበረከኩት እነ ቀሲስ በላይ ለጉዳዩ ሰልስት ደራሽ እንጂ ጀማሪ አለመሆናቸውን ቤተ ክህነቱም ቤተ መንግስቱም ያውቃል። በኦሮሚያ ካሉ 19 አገረ ስብከት 15ቱ በተወላጆቹ ብፁዓን ጳጳሳት መመራቱን እንዳላየ አልፎ በሕገ ወጥ ማኅተም የሚንቀሳቀሰውን ቡድን በሽምግልናና ሽንገላ ስም ለማጠናከር መሞከር ከባድ ዋጋ የሚያስከፍል መሆኑ ተዘንግቷል። በጥንታዊው የዓለም ታሪክ ራሳቸውን በገዢ መደብነት ያበጁ ጉልበተኞች ሃይማኖትን ጠልፈው መጠቀሚያ ያደረጉበት ስሁት መንገድ በኦዴፓም እያቆጠቆጠ ነው። በክርስትና አስተምህሮ የሃይማኖቱ ባህል ወንጌሉና ትእዛዛቱ መሆኑን ወደ ጎን ብሎ የሚፈጸመው ደባ ደም ከማፋሰስ ያለፈ ሊፈይድ አይችልም። የእምነት ድርጅት እንደ መንደር ሱቅ መክፈት በሚቀልበት አገር ኢትዮጵያዊነትን መፋለሚያ ሪንግ ወደ ማድረግ አዝምሟል። ለሁሉም ወገን አዋጩ መንገድ የተሳሳተ ሂሳብ ማወራረድ አለመቻሉን ተገንዝቦ የዋለልኝን እሳቤ በጊዜ አርቆ መቅበር ነው። ያለፈ ዘመን ግድፈትና ስኬት በዛሬ ፖለቲካ ከተወከለ በቲያትር ዓለም እንጂ በገሃዱ ዓለም መሆኑን ማስታወሱ ጠቃሚ ነው። በቤተ ክህነት ላይ የተቃጣውን ብሔር ተኮር ስንጠቃ ተከትሎ የቅዱስ ሲኖዶሱ አባላት ጳጉሜ 1 2011 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተው እንደነበር ይታወሳል። ይሁንና የብፁዓን አባቶች የድረሱልኝ ሕግ አስከብሩልኝ ተማጽኖ የጠቅላዩን ቁጣ መቀስቀሱ ግርምትን አጭሯል። ዶክተር አብይ ንዴት ውስጥ ሆነው ጀነራል አሳምነው ጽጌ ከመታሰሩ በፊት መረጃ ቀብዬው ከታሰረም በኋላ አስፈትቼው እንዲህ አደረገኝ፣ አለቃ ጸጋዬ በርሄ መኪና የለውም በእግሩ ነው የሚሄደው ሲባል መኪና ሰጥቼው ገፋህ እባላለሁ አይነቱ ረዥም ንግግር አልተገናኝቶ በመሆኑ እንለፈው ቢባል እንኳ የሚከተለውን ማለታቸውን ሳይጠቅሱ ማለፍ ግን አልሆነልኝም። ይህ አቤቱታ ሳይሆን ክስ ነው። እንዴት ወርቅ ላበደረ ጠጠር እባላለሁ? እንዲህ አይነቱን ክስ ለአቶ መለስና ለአቶ ኃይለማርያም አቅርባችሁ ታውቃላችሁ? እስካሁን እንዲህ የጻፋችሁባቸው መሪዎች የሉም። ካሉ አያይዛችሁ አቅርቡ። እኔ ቤተ ክርስቲያን ስላላቃጠልኩ ካሳ አልከፍልም። እኔ ምዕመናን ስላልገደልኩ ካሳ አልከፍልም። እኔ የኦርቶዶክስ ቤተ ክርስቲያንን ስላልበደልኩ ይቅርታ አልጠይቅም። ይቅርታ የሚጠይቀው ንስሐ የሚገባው የበደለ ነው። እኔ ደግሞ አልበደልኩም። እዚህ ውስጥ በካድሬ አልተሾመ ማን አለ? ደህንነቶቼ ልኬ እርምጃ መውሰድ አላቃተኝም። ይህ ያልተለመደና ያልተጠበቀ የንዴት ምላሽም ሆነ ማስፈራሪያ በተጻሮት የተሞላ ነው። ጳጳሳቱ እርሶ እሳት ለኩሰው አድባራቱን አጋይተዋል እንዳላሉ በግልጽ ይታያል።
የወቀሳው ጭብጥ የሾሟቸው ባለስልጣናት እጅ አለበት የሚል ነው። በዚህ አገር ይያዝልኝ ማለት ግራ ያጋባል። የማያሳምን ከሆነ አንድም ማስረጃ አቅርቡ፣ ሁለትም እናጣራለን ይባላል እንጂ ደርሶ መገንፈል፣ ያውም መንፈሳውያን ላይ መዘዙ ብዙ ነው። በአንድ ጎረምሳ የሚጠመዘዝ መንግስትም ቃል እንዲህ ሊከራ አይገባውም። ክቡርነቶ ከኮሎኔል መንግስቱ ኃይለማርያምና አቶ መለስ ዜናዊ የተለየ ሁነኝ እስካሉ ድረስ ሹመኞቹ ጥፋት ሰርተው በስልጣናቸው ከተመኩ ግዴታው ሕግ ከማስከበርም በዘለለ ይቅርታ መጠየቅንና መካስን እንደሚጨምር መዘንጋት የለቦትም። በአንድ ወቅት አቡነ ቀውስጦስ አቶ መለስን እኛ እናንተ ፖለቲካ ውስጥ አንገባም፣ እናንተም እኛ ሃይማኖት ውስጥ እንድትገቡ አንፈቅድም ብለው ደፍረው ቢያስጠነቅቁም አንድ እጅ ሆነው ጣልቃ ገብነቱን መከላከል እንዳልተቻለ አስታውሳለሁ። በእርግጥ ይህን እዚህ ገጽ ላይ ያስታወስኩት ግፍጫው በእርሶ የተጀመረ አይደለም ለማለት ነው። የዛሬው ፓስተር የቀድሞ ጠቅላይ ሚኒስትር ታምራት ላይኔም ፓትርያርክን በደብዳቤ እስከማባረር የደረሰበት እብሪት ይህ ነው። በደህንነት ማስፈራራቱ እንኳ ሩብ ክፍለ ዘመን የተሻገረ የሥርዓቱ ቋሚ ፖሊሲ ስለሆነ ንቆ ማለፍ ይሻላል። ሌላው ጠቅላዩ ጠቅልለው የሚኩራሩበት የሁለቱ ሲኖዶሶች እርቅ ከእርሳቸው ዘመን በፊት መጀመሩ መካድ የለበትም። ያም ሆኖ እንደ ጨው በአናት ገብተው ፍጻሜው እንዲያምር ላደረጉት ጥረት ማመስገኑ ተገቢ ነው። መሰመር ያለበት ቁም ነገር ግን ይህ አይነቱ ተሳትፎ አትበድሉን አትግደሉን የሚል ወቀሳ እንዳይቀርብ ያግዳል ማለት አለመሆኑ ነው። በነገራችን ላይ የመጨረሻውን የእርቅ ድርድር ለማድረግ ወደ አሜሪካን የሄዱትን አቡነ አብርሃም፣ አቡነ ቀውስጦስና አቡነ ጎርጎሪዮስን ቀደም ብለው ቤተ መንግሥት አስጠርተው ታርቃችሁ የምትመጡ ከሆነ ቦነስ አላችሁ፣ ያልተመለሰላችሁን ሕንፃ መልስላችኋለሁ፣ አይ የምትሉ ከሆነ ግን ስለ እናንተ ብዙ ማስረጃ አለኝ፣ ይህንን ይፋ አውጣለሁ በሚል ማሸማቀቂያ ለመጫን መሞከራቸውን ከምንጮቼ ሰምቻለሁ። ጳጳሳቱም እኛ የምንታረቀው እርሶ ቦነስ ስለሚሰጡን ወይም አለኝ የሚሉትን መረጃ እንደሚያወጡ ስላስፈራሩን አይደለም፣ የምንታረቀው ለራሳችን ስንል ነው፣ መታረቅ ስላለብን ነው፣ ማንንም ለማስደሰት አይደለም፣ እርቁንም ቢሆን የጀመርነው እኛው ነን፣ እርሶ አሁን ነው የመጡት የሚል መልስ ሰጥተዋል። ሲኖዶሱ እየተፈጸመበት ያለውን ደባ ተንተርሶ የዛሬ ሳምንት በጠራው ጋዜጣዊ መግለጫ ላይ አንድም የመንግሥት ሚዲያ አለመገኘቱ ይታወቃል። በግልባጩ ለሕገ ወጡ ቡድን ተንጋፎ መሄዱ የአገዛዙን ውገና በአራት ነጥብ አስረግጧል። በነገራችን ላይ በወቅቱ የኢትዮጵያ ቴሌቪዥን ዋና ሥራ አስፈጻሚ ምክትሉን የኦህዴድ ሰው አብዱል ጀሊልን ወክሎ ባህር ዳር እንደነበር ከተቋሙ ምንጮች አረጋግጫለሁ። ሕዝባዊ ተቋማት ከህወሓት ዘመንም በከፋ ደረጃ ወደ ገባርነት እየተገፉ ለመሆኑ ከዚህ የበለጠ ማሳያ አይኖርም። በደቡብ የተቃጠሉ ቤተ ክርስቲያናትን በተመለከተ እነዚህ ሚዲያዎች ትንፍሽ አለማለታቸውንም ልብ ይሏል። ፖሊሲያቸው ስለማይፈቅድ ነው እንዳይባል የጅጅጋውን ለቀናት ሲዘግቡ አይተናል። አብዲ ኢሌ ሙስሊም፣ ሚሊዮን ማቴዎስ ደግሞ ፕሮቴስታንት ስለሆነ ነው ካልተባለ በቀር ጥቃቱም ሆነ የደረሰው አደጋ ተመሳሳይ ነው። በበኩሌ ፕሮቴስታንት የተመሰረተበት ክርስትና ተጋፊና ተናዳፊ እንዳልነበር አውቃለሁ። እንዲህ የገረረው በግለሰቦች እንጂ በሥነ መለኮቱ ግፊት አይደለም። ምዕመናኑ ፓስተሩ ላይም ሆነ መንፈሳዊ መሪዎች ላይ ጫና በማሳደር በእርምት እርምጃ እምነቱን መታደግ ይጠበቅባቸዋል። መቼም መንፈስ ቅዱስን በጸጋ እንጂ በጠረባ ቡድን መቀባት እንደማይቻል ወንጌል የሚያውቅ አይዘነጋውም። መንፈሳዊ ተሐድሶ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንፈሳዊ ተሐድሶ የሚያስፈልጋት ደረጃ ላይ መድረሷ በግላጭ ይታያል። ንቅዘት እንደተንሰራፋበት መካድ አይቻልም። አድሎና ዘረኝነት እንደነገሰባት ለማስተባበል ያዳግታል። ክህነት የሀብት ምንጭ መደረጉ ፀሐይ የሞቀው ሐቅ ነው። ሃይማኖተኛውን ከመንፈሳዊ መለየት አስቸጋሪ ደረጃ ላይ መድረሱን አምኖ መቀበል ግድ ይላል። የእምነቱን ተከታዮች በግብረ ገብ ትምህርት የማነጽ አስፈላጊነትም ከመቼውም ጊዜ በላይ ወሳኝ ሆኗል። ባናቱም ምዕመናኑን በአፍ መፍቻ ቋንቋ የመስበክ ጠቀሜታ በጥያቄነት እስኪቀርብ ድረስ መጠበቅ ስህተት ይመስለኛል። የቤተ ክርስቲያን ግዴታ ነፍሳትን ማዳን እስከሆነ ድረስ ትምህርቱ አድማጩ በሚያውቀው ቋንቋ ካልተሰጠ ከንቱ ልፋት ነው። ከኦሮሚያ በተጨማሪ በሁሉም የአገሪቱ አካባቢዎች ተመሳሳይ አሰራር መዘርጋት ከሰሞነኛው አይነት ተግዳሮት ከመታደጉም በላይ በመንፈሳዊ ተጋድሎ ለጽድቅ አክሊል የሚያበቃ ስለመሆኑ ያስተማረች ቤተ ክርስቲያን ቸል ልትለው አይገባም። ነገሩን የሚያጋግሉ የሌላ ሃይማኖት ተከታዮች ተቋሙን የማንኮታኮት ድብቅ ሴራ ካልሆነ በቀር በቋንቋ አለመገልገል እነሱን ሊያስጨንቃቸው የሚችልበት አመክንዮ አይኖርም። ያውም ምዕመናን መነጣጠቅ በናረበት አገር የኦርቶዶክስ ስብከት በምንሰማው ቋንቋ ይስፋፋልን ብሎ ጩኸት የማይመስል ለማናትንገር እንደሚባለው ነው። አገሬ ጋራ ሃይማኖት የግል የሚባለው እኮ አብረን የመኖር እንጂ አብረን የመጽደቅ ውል እንደሌለን ለማመላከት ነው።
በተቀረ ያፈነገጡትን ግለሰቦች ብኩርና መለወጥ ኃጢአት የተደረገው በምስር ወጥ ብቻ ለመሆኑን ብሔርንም እንደሚያካትት አስገንዝቦ በይቅርታ ማለፉ መንፈሳዊ ባህሪ ነው። ሃይማኖታችሁን ተከላከሉ። ለ2000 ዓመታት ህልውናዋን ለማቆየት የተጋችው ቤተ ክህነት አሁንም ከፊት ለፊቷ የቆመውን ከባድ አደጋ አልፋ ወደ ቀጣዩ ትውልድ እንዴት መሻገር እንደምትችል መንፈሳዊ መሪዎቿ እያሰላሰሉ እንደሆነ ይገባኛል። ይሁንና የዶክተር አብይ አህመድም መልካም ሰውነትና ሳቂታነት እንደተጠበቀ የኢህአዴግ ሊቀመንበር መሆናቸው መቼም ቢሆን መዘንጋት የለበትም። ይህን አስቸጋሪ ወቅት ተቋቁሞ ዘላለማዊ ህያውነት የተመሰረተበትን ሃይማኖት ማስጠበቁን ከመንግስት ብቻ አንጋጦ መጠበቅ የማይታረም ስህተት ሊያመጣ ይችላል። የነገው ሰልፍ ተደረገም ተሰረዘም በዕጣ ፈንታ ላይ ያን ያህል የሚወስን አለመሆኑን አምኖ ሰላማዊ የትግል ስልቶችን አብዝቶ ማሰብ ተገቢ ነው። ለትናንት አናረፍድም፣ ለነገ አንዘገይም እንዲሉ የቤተ ክርስቲያኒቷ ሊቃውንት በመከራው ጊዜ የደረሰለትን በሐዘኑ የሚያጽናናውን ምዕመን የእምነቱ ዘብ አድርጎ በመግራት የተዘረጋውን የረከሰ እጅ ተከላክሎ የተቃጣውን አደጋ ማምከን ቀዳሚ ግዴታ ነው። ጉዳዩ ሃይማኖታችሁን ተከላከሉ ብለው ባስተማሩት ቅዱሳን መጻሕፍትና ለሰማያዊው መንግሥት በመታመን የሚበየን ቢሆንም ከሰማዕቱ መንገድ በተጨማሪ የእሳት ሰይፍ የጨበጡ የቁጡ መላእክት ገድል መኖሩንም ዛሬ ላይ ይበልጥ ማስታወሱ ጠቃሚ ነው። አቡነ ቄርሎስ በአቶ ኃይለ ማርያም ዘመን ለባለሥልጣናቱ ያስተላለፉትን መልእክት የአጀንዳችን መቋጫ እናድርገው። መቻቻል ጥሩ ነው፣ እንዲያውም ከዚያ በላይ ነው የእኛም የሚያውጀው። ይህን ጉንጭህን ሲመታ ይህን ስጠው ግን ለማንም ወንበዴ ሳይሆን የቤተሰብ ግጭት እንዲያልፍ ብቻ ነው። ሰልፍ የጀግና ነው፣ ድል የእግዚአብሔር ነው። ውድ ቤተሰቦቻችን፣ የጋዜጠኛ ተመስገንን እይታ እንዲህ አድርገን አቀረብንላችሁ። እናንተ ደግሞ በበኩላችሁ ስለ ሰሞነኛው ጉዳይም ስለ አቀራረባችንም የተሰማችሁን ሳትደብቁ አሳውቁን። በሌላ መሰናዶ እስክንገናኝ ሰላም።